عندرو تنيا تاريخ لينجاراجو دانيل يبالال بسفراتشن تلك كم يبالو يا بريباراتوري تمرت بيت يا سورتي اكفل يونيفرسيتي مغبيا فتنا وستو لك ان غادي يوتشو وديت يتبقى نو تزي ليال لك وديت سينجر اندال متادلو نو دانيل وديت على متالتم غادينيوتشو وديت متولاچو يونيفرسيتي جوين ما درك اندميچلو ارغاغتو በጊዜው ታቃላችሁ በእኛ ሀገር ዩኒቨርሲቲ መግባት ማለት ትልቅ ስኬት ነው ልጁን ዩኒቨርሲቲ ያላከ ቤተሰብ ኮራ ብሎ ደረቱን ቀና ብሎ ሰፈር ውስጥ የሚሄደውና ዳንኤል ቤተሰቦቹንም ስላሳዘነ እሱም ደግሞ ስላልሳካለት ትልቅ ሀዘን ውስጥ ወድቆ ነበር ከጊዜ በኋላ እነዛ ጓደኞቹ ዳቦ ቆሎ ሲታሰርላቸው በሶ ሲቋጠርላቸው ያየ እንዲሁ ተሰናብተውት ወደ ዩኒቨርሲቲ ሄዳሉ በጊዜው ዳንኤል ማድረግ የሚችለው በአካባቢው የነበረ አንድ ጋራጅ ሄዶ ሙያ መማር ነበር ሲገባ ምንም ውቀቱ የለውም ከዚህ በፊት ሰርቶ ያቀም ስለዚህ ማድረግ የቻለው ውሃ ማቀበል ቡለን ማቀበል መፍቻ ማቀበል የሱ ስራ ነበር እንደዚህ ያለ ወራት አለፉ ጓደኞቹ ዩኒቨርሲቲ ገብቷል ለብሬክ ይመጣሉ የሰፈር ሰው በጉጉት ነው የሚጠብቃቸው ከዩኒቨርሲቲ የመጣ ተማሪ ሰፈር ውስጥ ትልቅ ክብር ነው ያለው ሲያወራ ይደመጣል የሰፈር ልጆችን ሰብስቦ ያወራል ዳንኤል በዚህ መሃል ጋራጅ ውስጥ እየሰራ እየለፋ በሳምንት 100 ብር እንኳን አይከፈለውም ነበር ከጥቂት ወራት በኋላ የቴክኒክና ሙያ ትምህርት ይጀምራል ቴክኒክና ሙያ ላይ ሜካኒካል ነበር የሚማረው ጋራጅ ውስጥ የሚያቀው ነገር ስለነበረ እዛ ይማር የነበረው ትምህርቱ ላይ በጣም ጎበዝ ነበር ተማሪዎች ከሱ ነበር የሚኮርጁት ፕራክቲካል የሆነ ፈተና ሲመጣ ዳንኤል ነበር የሚሰራው እንዲህ ያለ ጋራጅ ላይ ልምድ ያገኘ ከስር ሆኖ እየሰራ ከአመታት በኋላ እዛ የሚሰራበት ጋራጅ ዋና ሜካኒክ ሆነ እንደዚህ ያለ ጓደኞቹ ዩኒቨርሲቲ ማራሉ እሱ ደግሞ የጋራጅ ስራውን ያጣጣፈ በዛ አካባቢ ያሉ 4-5 ጋራጆች ላይ በትርፍ ጊዜው ይሄደ መስራት ጀመረ የዛኔ ውሃ ቀባይ ሆኖ ከጀመረበት ከ6 አመታት በኋላ ዳንኤል የራሱን ጋራጅ መክፈት ቻለ ቀጥሮ ያሰራቸው የነበሩትም የዩኒቨርሲቲ ግራጁዌቶች በሱ እኩያ ያሉ የሜካኒካል ኢንጂነሪንግ ዲግሪ ያላቸውን ሰዎች እንደ አዲስ አስተምሮ በ10000 በ15000 ብር ደሞዝ መቅጠር ቻለ ሜቢ የዛኔ ጥለውት የሄዱት ጓደኞቹ ዩኒቨርሲቲ የገቡት ለጊዜው ስኬታማ የመሰሉት የሱ ጓደኞች ምናልባት ስራ አግኝተው ሊሆን ይችላል በተመረቁ በወር በሁለት ወር ጊዜ ውስጥ 10000 ብር ደሞዝተኞች ሆነው ሊሆን ይችላል ሜቢ ደግሞ አብዛኞቹ ሰፈር ውስጥ ስቲል ቁጭ ብለው ምን እንስራ ምን እናደርግ ይያሉ የሰፈር ሰው መተዛዘቢያ ሆነው ይሆናል ዳንኤል ግን በራሱ መንገድ በሄደበት መንገድ በጊዜው መጥፎ ይበስልም ቤተሰቦቹ ቢያዝኑበትም አሁን ግን ቤተሰቦቹን እየጠረ ለሱም ጣም ሰክሰስፉል የሚባል ህይወት እየኖረ ነው የሚገኘው አሁን የነገርኳችሁ ታሪክ በብዙ ሰፈሮች ውስጥ በሀገራችን እውነተኛ የሆነና በተደጋጋሚ የምንሰማው ነገር ነው ይሄንን እየሰማን ይሄንን ያወቀን ግን ስቲል ዩኒቨርሲቲ መግባት በቤተሰብ ዘንድ ትልቅ ቦታ የሚሰጠውና የስኬት መሰረት ተደርጎ የሚታይ ነገር ነው በሀገራችን ከ40 በላይ ፐብሊክ ዩኒቨርሲቲዎች አሉ በእነዚህ ዩኒቨርሲቲዎች ውስጥ የሚገኙ ተማሪዎች ሀገሪቱን ማሻሻል የሚችሉ በቴክኖሎጂ በኢንዱስትሪ በአግሮ ኢንዱስትሪ ላይ በሁሉም ዘርፍ ሀገሪቷን አንድ ደረጃ ከፍ ማድረግ ይችላሉ ተብሎ ተስፋ የተጣለባቸው ትውልዶች ናቸው አብዛኛው ዩኒቨርሲቲ ተማሪ ግን ለዚህ ተስፋ የሚበቃ አይደለም ዩኒቨርሲቲ ተማሪ ነበርኩኝ ባለፈው አመት ነው ግራጁዌት ያደረኩት እንዴት 5 አመት እንደቆየሁ ግቢ ውስጥ አቋዋለሁ ያብዛኞቻችን ላይፍ ምን እንደሚመስል አውቀዋለሁ ሶ አሁን አብዛኛው ዩኒቨርሲቲ ተማሪ በምን መልኩ ግራጁዌት እንደሚያደርግ ባጭሩ ልንገራችሁ የመጀመሪያው ቻሌንጅ 12ኛ ክፍል ውጤት ከመጣ በኋላ ፍሬሽማን ላይ የዛኔ 12 ያለፍናቸው ማትስ ኬሚስትሪ ፊዚክስ ተመልሶ ይመጣሉ እንደ አዲስ 12ኛ ክፍል አድቫንስድ የሆነ ማትስ ዩኒቨርሲቲ ተማሪ ይወስዳል ሁለተኛ አመት ላይ ዲፓርትመንት ስኩል የሚመርጥበት ጊዜ ይደርሳል የዛኔ ምን ልምረጥ ትልቅ ቻሌንጅ ነው የሚሆነው ሜካኒካል ልግባ ኬሚካል ልግባ ኤሌክትሪካል ልግባ ከብዙ መወዛገብ በኋላ ቤተሰብ አማክሮ ጓደኞቹን አማክሮ አንድ ስኩል ይገባል ሶስተኛ አመት ላይ ዲፓርትመንት ጆይን ያደርጋል maybe computer science ሊሆን ይችላል chemical ሊሆን ይችላል mechanical ሊሆን ይችላል ባሉት ዘርፎች ውስጥ ገብቶ የሚቀጥሉትን አመታት መማር ይጀምራል ከመቼውም ጊዜ በላይ ረጃጅም ክላሶች 3 ሰዓት የሚፈጁ ሌክቸሮች ይኖራሉ አብዛኞቹን ክላሶች ይከታቸዋል careless የሆኑ አስተማሪዎች ይገጥሙታል ለፊርማ ጉዳያቸው ያልሆነ ለአሰስመንት ጉዳያቸው ያልሆነ ፈትነው ማርክ አስቀምጠው ማለፍ የሚፈልጉ አስተማሪዎች ይገጥሙታል በዚህም ደስተኛ ሆኖ ተማሪዎችን ያስፈረመ ቤቱ ዶርም ቁጭ ብሎ ፊልሙን በማየት ከጓደኞቹ ጋር ረጅም ጊዜ በማሳለፍ 3 አመት ይገፋል አራተኛ አመት ላይ አሁን በዲፓርትመንቱ ፕሮጀክት የሚወስድበት የተማረውን ነገር ያወቀ ይመጣል ተብሎ የሚገመትበት ጊዜ ነው እንደዚህ አይነት የፕሮጀክት ቻሌንጆች ሲመጡ
ጎበስተማሪ ይፈልጋል ከነዛ ጎበስተማሪዎች ውስጥ ግሩፕ ሊደር ያደርግና ፕሮጀክቱን ነሱ ይሰሩታል አሳይመንት ላይ የሱስን ከስር ይጻፋል አራተኛ አመትንም በዚህ መልኩ ያልፋል መጨረሻ ላይ ጂሲ ላይ ይደረሳል ግራጁዌቲንግ ክላስ ሲኮን ያ ተማሪ ብዙ ነገር ያውቃል አሁን የተማረበት ነገር ጥንቅቅ አርጎ ያውቃል ፕሮጀክት መስራት የህብረተሰቡን ፕሮብለም ሶልቭ የሚያደርግ ነገር መስራት ይችላል ተብሎ ይታሰባል ጂሲ ፕሮጀክት እንዴት እንደሆነ ለአብዛኛው ተማሪ እንገራችሁ በግሩፕ በግሩፕ ይመደባሉ አምስት አምስት ሰዎች ከአምስቱ መካከል ፕሮጀክቱን የሚሰራው አንድ ወይ ሁለት ሰው ነው እነሱ ሰዓታቸውን አሟጠው ያሏቸውን ሪሶርሶች ተጠቅመው ፕሮጀክቱን ይሰሩታል ሌሎች ተማሪዎች ከስር ይጻፋሉ በዚህ መልኩ ጂሲም ይታለፋል የመጨረሻው ቻሌንጅ ዘንድሮ የመጣው ኤግዚት ኤግዛም ነው ኤግዚት ኤግዛም ላይ እንደ አዲስ አምስት አመት የተማረውን ነገር አገልብጦ እድለኛ ከሆነ ያልፋል እድለኛ ካልሆነ ደግሞ 17 አመት ሙሉ የለፋበት ትምህርቱ ይወድቃል ማለት ነው ጋውን ለብሶም ለመመረቅ እንኳን ክብር አይኖረውም በዚህ መልኩ አምስት አመትን ያሳለፈ ተማሪ ነው ሲወጣ እድለኛ ከሆነ በሁለት በሶስት በአራት ወር ጊዜ ውስጥ የመጀመሪያ ስራውን ያገኛል ሜቢ ደሞዙ 10,000-15,000 ከሆነ በጣም እድለኛ ነው የሚፈልገውን ህይወት ለመኖር ከዚህ በኋላ 5-6-10 አመታት ይጠብቃል በሚያሳዝን ሁኔታ ስራ ቢያገኝ ራሱ ጭራሽ አልተማረበት ነገር ሊሆን ይችላል የኔ ጓደኞቹን አጋለው በኮምፒውተር ሳይንስ ግራጁዌት አድርገው ባንክ ውስጥ ፍሮንት ዴስክ ላይ ገንዘብ የሚቆጥሩ አካውንታንቶች እንደሆኑ ያ ዲግሪ ቤት ተቀምጧል ከዛ ቤተሰብ አሁንም ማስተርስህን ያዝ ማስተርስ ቢዝነስ ኮይ የተሻለ ነገር ታገኛለህ የተሻለ ክትር ታገኛለህ ይለዋል ያለችውን ገንዘብ ሙትጣርጎ ዩኒቨርሲቲ ኮስት ሼሪንግ ሊከፍልና ማስተርሱን መማር ይቀጥላል ከዛ በኋላ ያንን ላይፍ ለማግኘት ቤተሰብ ፕሮሚስ ያደረገለትን አይነት ህይወት ለመኖር ተጨማሪ አመታትን ይታገላል አንድ እውነተኛ ታሪክ ከፌስቡክ ላይ ያገኘሁትን ኮሜንት ላንብብላችሁ አዳምጡኝ የከርታታው መምህር መልእክት ይላል እርሱ ዩኒቨርሲቲ ገነት አይደለም ከስር ያያስኩት የማስተርስ ዲግሪ ውጤት ነው የዚህ ለጥፍ ወይም ፖስት አላማ ራስን ማንቆለጳጳስ ምናምን ሳይሆን ልፋቴና የሚከፈለኝ አለመገናኘቱ ሲቀጥል ዩኒቨርሲቲ መግባትና ትምህርት መስቀል ትርጉም አልባነቱ እንዲሁም የ12ኛ ክፍል ውጤት ላልመጣላችሁ መጽናኛ እንዲሆናችሁ ነው በአንድ የመንግስት ዩኒቨርሲቲ መምህር ነኝ ከህይወቴ 17 አመት ለመጀመሪያ ዲግሪ ሁለት አመት ደግሞ ለማስተርስ ዲግሪ በአጠቃላይ 19 አመታትን ያጠፋሁት በትምህርት ነው በመጀመሪያ ደረጃ ትምህርት ቤቶች እንዲሁም ሃይ ስኩል እና መሰናዶ ጓደኞቼ የነበሩ ዩኒቨርሲቲ መግቢያ ውጤት ያልመጣላቸውና በተለያዩ የሙያ ንግድ እና የመሳሰሉ ነገሮች ላይ የተሰማሩ በአሁኑ ሰዓት የቤት አከራዮቼ ናቸው ባለመኪና ባለሆቴል ጽድት ያለ ቡቲክ ብቻ ምን አለፋህ በአጠቃላይ ከእኔ እጅግ በጣም የተሻለ የኑሮ ሁኔታ ላይ ይገኛሉ በአሁኑ ሰዓት በመንግስት ዩኒቨርሲቲ ሁለተኛ ዲግሪ ያዘ የዩኒቨርሲቲ መምህር የሚከፈለው ደሞዝ ግብር ሳይቀነስ 12579 ብር 35% ግብር እንዲሁም የጡረታ ሲቀነስ ኬሴ የሚገባው 9956 ብር ነው እንግዲህ በትምህርት ደረጃዬ ሲወራልኝ ዩኒቨርሲቲ መምህር ነኝ ሶስተኛ ዲግሪዬን ብሰራና ዶክተር አበባየሁ ጌታ ብባል 16000 ብር ከታክስ በፊትና 13000 ብር ገደማ ከታክስ በኋላ እጄ ላይ ይገባል እና ለምንህ ነው ዩኒቨርሲቲ ቀረብ ብለህ የምትጨነቀው ኮሜንት አላለቀም ቀጥለዋለሁኝ እንደ መንግስት መረጃ ከሆነ በየአመቱ ግራጁዌት ከሚያደርጉ ዩኒቨርሲቲ ተማሪዎች ውስጥ 42% የሚሆኑት በአንድ አመት ጊዜ ውስጥ ስራ አያገኙም እንግዲህ 42% መንግስት ቢልም እኛ ግን ከዛ በላይ እንደሆነ እንገምታለን አንድ መካሪ የለበት ነገር አለ ሀገራችን ዶክተሮች ያስፈልጓታል የህግ ባለሙያዎች ኢንጂነሮች ያስፈልጓታል እነዚህ ደግሞ ያለ ዩኒቨርሲቲ ከየትም አይመጡም ይሄንን ሁላችንም እናቃለን አሁን ላይ ግን በሁሉም ዘርፍ የተመረቀ ከበቂ በላይ ተማሪ አለ የሚገባበት ያጣው ነው የሚበዛው የኢንጂነሪንግ ተማሪ ቁጥር ስፍር የለውም ሰፈር ውስጥ የተቀመጠው ይበልጣል ሜዲሲን ሮም የሚከበር ዶክተሮችን መንግስት ራሳቸው የሚመድባቸው ነበሩ አሁን ላይ ግን ስራ እየፈለጉ ጭራሽ ደግሞ 7-8 አመት ትምህርት ላይ ቆይተው ፊልድ እየቀየሩ ያየናቸው ነው የህግ ባለሙያዎች ስራ ለማግኘት መከራቸውን ነው የሚያዩት ይሄን ከሰማችሁ በኋላ እስኪ ንገሩኝ ዩኒቨርሲቲ መግባት ያዋጣል ይሄን ቪዲዮ በመሰራበት ወቅት የዩኒቨርሲቲ መግቢያ ውጤት ተለቆ ትምህርት ሚኒስቴር በአጠቃላይ በሀገሪቱ ካስፈተናቸው 800,000 ተማሪዎች ያስመረቀው 27,000 ብቻ ነው የተቀረው ተማሪ እድለኛ ከሆነና ውጤቱ ካለው ሪሜዲያል ጆይን ያደርጋል ካልሆነ ደግሞ ኮሌጅም መግባት አይችልም እንዲሁ ሜዳ ላይ እንዲቀር የተፈረደበት እንደ ትምህርት ሚኒስቴር መግለጫ ከሆነ ይሄ ነገር ከባለፈው አመት እየባሰበት ነው የመጣው እኔ ግልጹን ከነገራችሁኝ ምንም አልገረመኝም ምክንያቱም ባለቀ ሰዓት መጥቶ እንደዚህ አይነት ስርዓት ማስኬድ
ውጤቱ ይሄው ነው ሊሆን የሚችለው ከበፊት ጀምሮ ያልተሰራበት የ12ኛ ክፍል መግቢያ የ12ኛ ክፍል መልቀቂያ ፈተና እንዴት እንደነበር ሁላችንም እናውቀዋለን ትምህርት ቤት ውስጥ መልስ እየተሰጠን በደንብ እንድንኮራረጅ ተፈቅዶልን ነው ሁላችንም ያለፍነው እንደዛ የነበረን ስርዓት በአንድ ጊዜ ስናከረው ውጤቱ ይሄ መሆኑን የሚገርም አይደለም ፈተናው የተለየ ክብደት ይኖረዋል ብዬ አላምንም በፊትም የፈተናው ችግር ሳይሆን ያፈታተን ስርዓቱ ጣም ስርዓት አልበኛ ስለነበር ነው እዛ ደረጃ ተማሪዎች አልፎ የነበረው ከዛም ባለፈ ደግሞ ትምህርት ሚኒስቴር 10ኛ ክፍል የነበረው የማትሪክ ውጤት ስላስቀረው ተማሪዎች ከ8ኛ ክፍል ቀጥ ብለው 12ኛ ክፍል ድረስ ያለምንም መንጠባጠብ ይደርሳሉ በእኔ እምነት ይሄ ነገር ከበፊት ጀምሮ ቢሰራበት ተማሪዎች ማትሪክ በዚህ መልኩ እንደሚፈተን አውቀው ተዘጋጅተው ቢገቡ ኑሮ ይሄንን ውጤት በብዙ መልኩ ኢምፕሩቭ ማድረግ ይቻል ነበር አሁን ያለው ጄኔሬሽን የዚህ እንቅስቃሴ ትምህርት ሚኒስቴር የትምህርት ጥራትን ማስፈን በሚለው ነገር ውስጥ መስዋዕትነት እየከፈሉ የሚገኙ ተማሪዎች ናቸው ሰው የዚህ ፈተና ውጤት ያልመጣላችሁ ሰዎች ልብ ብላችሁ አዳምጡኝ የህይወታችሁ ትልቁ ክሪቲካል የሆነው ፓርት ላይ ነው የምትገኙት ካወቃችሁበት እንደዚህ አይነት እድል መቼም ቢሆን አታገኙ አይ ነው ላይክ መታደል ነው ይያልኳችሁ ነው ነገር ለምሳሌ ዙሪያችሁን ተመልከቱት እኛ 5 አመት ዩኒቨርሲቲ ላይ ስለቆየን ኦፍ ኮርስ ያተረፍነው ነገር አለ ኦፍ ኮርስ ብዙ ነገር ተምረናል ግን ደግሞ እኔን ፐርሰናሊ ከጠየቃችሁ አሁን የምነግራችሁን ነገር ቢነግሩኝ ኑሮ ቀድሜ ባቅ ኑሮ እመኑኝ ዩኒቨርሲቲ ጆይን አላደርግም ነበር በፍጹም ምክንያቱም እዛ የምታገኙት ነገር 5 አመት ኮንሲዩም የምታደርጉት ነገር በአንድ አመት ውስጥ ልታገኙት የምትችሉት ነው ሶ እድለኛ ናችሁ ስል ምን ማለቴ ነው መጀመሪያ ከማይንድ ሴት ይጀምር ዩኒቨርሲቲ ብቸኛው የስኬት መንገድ አይደለም በሀገራችን በከተማችን እስኪ ዙሪያችሁን ያሉ ሰዎች ተመልከቱ የተሻለ ኑሮ ያላቸው ልክ የቀደሙ ኮሜንት እንዳለው አከራይተው ሰዎችን መኖር የሚችሉ ህንጻ የሚገነቡ ጸዴ መኪናዎችን የሚነዱ ሰዎችን ዝም ብላችሁ ተመልከቷቸው ሪሊ ዩኒቨርሲቲ ዲግሪያቸው ነው ለዚህ ያበቃቸው ወይስ ሌላ ነገር ነው 100% ይሄን ነገር ኮንፊደንት ነኝ ነው የምናገረው ቤተሰቦቻችን እንደነገሩ ዩኒቨርሲቲ ጆይን አድርገን ተመርቀን ዲግሪ ይዘን ማስተርስ ሰርተን ፒኤችዲ ሰርተን እዛ ደረጃ ላይ በፍጹም አንደርስም ይሄ የተረጋገጠ ነገር ነው አብዛኛውን ሰው ይዳችሁ ጠይቁት ቀደም ያልኳችሁ 6ኛ ክፍል ትምህርት ያቆመ ነው 10ኛ ክፍል ትምህርት ያቆመ ነው ሜቢ አለመማሩ ከዛ ፓዝ ከኤዱኬሽናል መንገድ አስወጥቶት ሊሆን ይችላል በህይወት ግን ያ ሰው ሰክሰስፉል ነው ሜቢ አካዳሚሻን የሆነ ሰው ኖ ኒኮ ዩኒቨርሲቲ 5 አመት ታግዬ ብዙ ፕሮጀክት ሰርቼ ነው ያለፈው ሊል ይችላል ይሄ ሰውዬ ግን በህይወቱ እዛ የሰክሰስ ሌቭል ላይ ለመድረስ ብዙ ነገሮችን ተምሯል ራሱን በብዙ ከባድ ሲቹዌሽን ውስጥ አሳልፏል ስለዚህ ይሄ መንገድ እናንተ ነው አሁን ሲስተሙ በዘረጋላችሁ ሁሉም ሰው እስካሁን ሲሄድበት በነበረው በመቶ ሺህ የሚቆጠሩ እስከ ሚሊየን የሚጠጉ ወጣቶችን ስርዓት ባደረገው ሲስተም ውስጥ ላለመሄድ ትክክለኛው መንገድ ላይ ናችሁ ስለዚህ አንደኛ ማይንድ ሴታችሁን ልታስተካክሉት ይገባል ዩኒቨርሲቲ ገነት አይደለም ዩኒቨርሲቲ ብቸኛው ሰክሰስ ጥግ አይደለም በሌላኛው ዳይሬክሽን ሄዳችሁ የተሻለ ቦታ የተሻለ ኑሮ ላይ መድረስ ትችላላችሁ ይሄን ራሳችሁን ልታሳምኑት ፈልጋለሁ እኔ ሞቲቬሽናል ስፒከር አይደለሁ ላነቃቃችሁ ወይም ትችላላችሁ ልላችሁ አይደለም የምጣሁት ቀጣዩ ስቴፓችሁ ምን ሊሆን እንደሚችል ልነግራችሁ ሶ በዙሪያችሁ ያለውን ኢቮሉሽን ተመልከቱት አይ ኖ ዩኒቨርሲቲ ውጤት ሳይመጣላችሁ ጭራሽ ህንጻ የገነባ ሰውዬ ጋር እንዴት ነው ራሴን ኮምፔር ማድረገው በፍጹም እሱ ሊያነቃቃኝ አይችልም ልትወይ ትችላላችሁ ልክ ነው ላይክ ምትደርሱበት አይመስላችሁም በዙሪያችሁ ያሉ ሰዎችን ተመልከቱ ፍሪላንሰሮችን እዩዋቸው ፕሮብለም ሶልቭ ያደረጉ ሰዎችን 3-4 ነው ቢዝነስ የጀመሩ ሰዎችን ቴክኒክና ሙያ ላይ የሚገኙ ቤታቸው ቁጭ ብለው የሆነ ስኪል ዴቨሎፕ ለማድረግ የሚወራጡ ሰዎችን ተመልከቷቸው የራሳቸውን ፌት ራሳቸው ናቸው ኮንትሮል የሚያደርጓቸው ሶ በእጃችሁ ያሉት ስልክና ኮምፒውተራችሁ ህይወታችሁን እስከ መጨረሻው ድረስ ሊቀይሩት ይችላሉ ብዙ ምሳሌዎችን ታቃላችሁ በስልካቸው ጀምረው አሁን ላይ ሚገርም ቢዝነስ ቢልድ ያደረጉ ሰዎች ሶ ያሉትን ኦፖርቹኒቲዎች ሰፋ አድርጋችሁ ልትመለከቱ ፈልጋለሁ ለሱ ደግሞ ሙሉ ሰዓቴን ዴዲኬት አድርጌ ክሬት የማደርገው ኮንቴንት ይሄ ነው ምን መስራት ትችላላችሁ ምን ማድረግ ትችላላችሁ የሚለውን ተማሪዎች ሆናችሁ ወይም ደግሞ ዩኒቨርሲቲ ጆይን ሳታደርጉ እንዴት ገንዘብ ማግኘት እንችላለን የሚለውን ሶልቭ የሚያደርግላችሁን ቪዲዮ እዚህ ጋር ሰርቻለሁ ተወዳጅነት ያገኘ ቪዲዮ ነው ገብታችሁ እያንዳንዷን ነገር ብሬክዳውን አድርጋችሁ መውሰድ ትችላላችሁ ለዚህ ቪዲዮ ግን ቀጣይ ምን ማድረግ እንዳለባችሁ ልንገራችሁ ከዛ በፊት ግን ኮሜንቱን እንጨርሰው እና ለምን ነው ዩኒቨርሲቲ ቀረብኝ ብለህ የምትጨነቀው ወዳጄ ወንድሜ እህቴ 12ኛ ክፍል የዩኒቨርሲቲ መግቢያ ውጤት አልመጣልህም እሰይ እንኳንም አልመጣልህ ራስን ለመቀየር
تاتر اجاجر كورسوچن كيوتيوب اورده تمار فيديو تيتوريال تكتاتل جرافيكس ماركتينج نا يمساسلو كنزب لتسرا يمتشلو باچو كمرت كونتينت غار كمتا كيوتيوب سراوچ بزو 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 اماراچوچ አሉ تسفا اتقرط ببسبسه سرعات تمرت بزو بالدرش اكالات حلافينتون بالوسلوبت كسر تجمرو بالتسرع سرعنا سرعات تمرت تمرخ متخ مجرش علي بتودك يمسوات بق بتهون بتشان تطياك يدلهم راسهم بتشا اتوكس اللف بل تاقل امنين تامسقنين يالله بتمزقبه وطيت لبو يدمو ينان توكر تاتو ممهر ودا جهيلان يمجم مريو نقر راسن ماستبارنو ابزهن يو يونيورسيتي غراجويت هونو ليلا فيلد لاي جبتو ميزارانسو بتاقينيوت ليلا بوتاتيرو اني نسالوين بكمتر ساينسنو غراجويت يادرقوت በተመረኩበት ምንም ነገር ሰርቻላቅም ምንም ነገር ግራፊክ ዲዛይነር ነበርኩኝ 3D ሰራ ነበር ከዛ ደግሞ ዲጂታል ማርኬቲንግ ሰራለሁ ኮንቴንት ክሬት አደርጋለሁ አንዱንም ነገር ዩኒቨርሲቲ አልተመረኩትም አንዱንም ነገር ዩኒቨርሲቲ ሌክቸረር አላስተማረኝም ራሴን ከዩቲዩብ እና ከሌሎች ኢንተርኔት ሶርሶች ነው ያስተማርኩት ስለዚህ ምንድነው መስራት የምፈልገው ካሉት ኦፖርቹኒቲዎች ውስጥ ይሄ ዲጂታል ዓለም ካመጣልኝ አማራጮች የትኛው ላይ ነው መስራት የምፈልገው ዲዛይነር ነው መሆን የምፈልገው ፕሮግራመር ነው ወይስ ፋሽን ላይ ነው መስራት የሚፈልገው ምንድነው የሚፈልገው የሚለውን ለይታችሁ አውጡት ወይም ሁለት ሶስት ነገሮችን ሊስት አውት አድርጉ ሜቢ ብዙዎቻችሁ ኮምፒውተር ወይም ስልክ ኢንተርኔት አክሰስ ይኖራችኋል ሶ እሱን የኢንተርኔት አክሰሳችሁን ተጠቀሙበትና ራሳችሁን ከዩቲዩብ ከሌሎች ሳይቶች ማስተማር ጀምሩ አመኑኝ አብዛኛዎቹ ሰዎች ተሳካላቸው ጥሩ ነገር ሰሩ የሚባሉት ራሳቸውን ያስተማሩ ናቸው እንጂ የሆነ ዩኒቨርሲቲ ሌክቸረር ያስተማራቸው ሰዎች አይደሉም 3 ወር 6 ወር 9 ወርም ሊፈጅባችሁ ይችላል ለክ የሆነ ስኪል አኳየር አድርግ ያለው ብላችሁ ስታስቡ ቶሎ ብላችሁ ኢንተርንሺፕ ፈልጉ እናንተ በሰራችሁት ነገር ላይ እየሰራ ያለ ድርጅት ካለ ሄዳችሁ ዲዛይን ስኪል አለኝ ዲዛይን ይችላልኝ በነፃ ላገልግል ብላችሁ ጠይቋቸው እመኑኝ ማንንም እንብያላችሁ እኔ ራሴን ማደርገው ነገር ስለሆነ ነው አሁን ሪል ላይፍ የሆነ ትምርት መማር ትጀምራላችሁ እንደ ዩኒቨርሲቲ አየር ላይ ያለ ነገር ሳይሆን መሬት ላይ ምን እየተሰራ እንደሆነ ማየት ትጀምራላችሁ አብዛኛው ፈኒ ስቶሪ ልንገራችሁ አንድ ጓደኛችን አለ የፕላስቲክ ፋብሪካ ነው ያለው እንግዲህ ኬሚካል ኢንጂነሪንግ ብዙ እውቀት የሚያስፈልግበት ፊልድ ነውና አንድም ኬሚካል ኢንጂነር ቀጥሮ እያሰሩ አይደለም ለምንድን ነው የተማሩ ሰዎችን የማትቀጥሮ ሲባል ዩኒቨርሲቲ ተማሪዎች መሬት ላይ ስለሚሰራው ነገር ምንም ክሉ የላቸውም ያለኝ ልክ ነው አብዛኛው ዩኒቨርሲቲ በቂ ላብራቶሪ የለው ምን እንደሚሰራ ማርኬቱ ምን እንደሚፈልግ ምንም ክሉ የለውም አብዛኛው ተማሪ ሲወጣ እንደ አዲስ ነው የሚሰለጥነው ስለዚህ እናንተ ኦሬዲ ስኪሉን ዴቨሎፕ ካደረጋችሁ እየሰሩ ያሉ ክላይንት ካላችሁ ድርጅቶች እያንዳንዱ አንስቴ ብሬክዳውን ያረጋችሁ ተማሩ ቀጣዩ ስቴፕ ፖርትፎሊዮ ቢልድ ማድረግ ነው ውቀቶቻችሁን የሰራችኋቸው ፕሮጀክቶች በሙሉ በአንድ ሰብስቧቸው ፕሩፍ ይሆናችኋል እነሱ በደንብ የተጠራቀመ በደንብ የተዘጋጀ ፖርትፎሊዮ ካላችሁ ቀጣይ ክላይንት ወደ እናንተ ይመጣበትን ስራዎች እናንተን ፈልጉ ይመጡበትን መረብ እየሰረጋችሁ ነው ማለት ነው አሁን እንዳብዛኛው ግራጁዌት ስራ ፍለጋ ሲቪያችሁን የምታስገቡ አይነት ሰዎች አይደላችሁም ስራዎች ወደ እናንተ ይመጣሉ የራሳችሁን ጣፈንታ የራሳችሁን ኢንካም በራሳችሁ የሞሰን እድል ይኖራችኋል ማለት ነው እመኑኝ ይሄንን ነገር ብሬክዳውን አድርጎ የሚነግራይ ሰው ቢኖር ኖሮ ዩኒቨርሲቲ አልገባም ምናልባት ደግሞ ውጤት ከመጣላችሁ 27000 ተማሪዎች መካከል የምትመለከቱኝ ሰዎች ካላችሁ ለእናንተም ይሆን ቀደም ያልኳችሁ ነገሮች ይሰራሉ ዩኒቨርሲቲ ገብታችሁ የሚያጋጥማችሁ ነገር ይሄ ነው በርግጥ እኔ በተማርኩት ነገር ነው መስራት የምፈልገው ጥሩ ሰክሰስፉል ተማሪ ሆኜ በዛ መንገድ ነው መቀጠል የምፈልገው ካላችሁ እመኑኝ አገሪቱ እናንተን ትፈልጋችኋለች ብዙ ሰዎችን እናውቃለን በተማሩት ነገር በደንብ ኤክሴል አድርገው ትልቅ ደረጃ ላይ የደረሱ ሰዎችንም በዛው ልክ እናውቃለን ግን በጣም ጥቂቶች ናቸው ስለዚህ ስትገቡ ከጥቂቶች መካከል እንደሆናችሁ አስባችሁ መንቀሳቀስ ይኖርባችኋል እንዳብዛኛው ተማሪ የምትሆኑ ከሆነ ቀደም የነገርኩት ነገር በሙሉ እናንተ ላይ ይደርሳል ሰው በተመዘገበው ውጤት እኔም ተገርሚያለሁ አዝኛለሁ ለማለት ይከብደኛል ለሁላችሁም ግን ይሄ የህይወታችሁ ተርኒንግ ፖይንት ነው ያልኩት ነገር በደንብ ካዳመጣችሁኝና አፕላይ ካደረጋችሁ እመኑኝ መጨረሻ ላይ አመስጋኞች ትሆናላችሁ ይሄ ቪዲዮ ከተመቻችሁ ላይክ በማድረግ ቻናላችንን ሰፖርት አድርጉልን ሐሳብ አስተያየት ካላችሁ ኮሜንት ላይ አሳውቁኝ በቀጣይ ቪዲዮ እስክንገናኝ